ሚኒስትር ሙሜ ዶክተር አብይ አህመድ ጨራ ለኢንቨስትመንት ኢትዮጵያ ረጠቦቲ ቀበኛ አሜሪካ ወልን አሜሪካ ተመረጠን የን ወጋ ሰገንታ ምሶመድ አበተሞቱ ሞተ ገምቶ ምን መጋለፍን ፍንነት ይገፈማውለም ወተጅጀረት ሚኒስትር ፕላን ኤፊ ምሶማ ዶክተር ፍጹም አሳፋ አሜሪካና ፍራ ኮሌጅ ንግዴፊ ምሶማ ገመማራ ኢትዮጵያ ረጥብ ሰላተኒሩም ኮሚሽነር ደብሌ ቃበታን ኮሚሽነር ጉምሩክ የአፍሪካ ጭማታው ዳን ሰገንታን በዳሳ ዳበኒ በዳሳ ፓብሊክ ሰርቪስ አፍሪካ ኦፕቲማን አወርድስ ጀደሙ ዳብሌ ሞቱማ ተያጅለ ጋሪ ላተን በዳሳው ቆፔሱ ጋና መጋላ ክራቲክ ጌፈመረት ቤከምቲን ከነመፍ ባንክ ሎጂ ገምታው ረሚያቆናምብልቶ ተለኮፍሳን ቁሰኑ ባንክ ያዳ ቆፔሱን ሚሊዮን ተፈየደሙ ታይሱን ኢፕሰሚም